አክብሮታዊ ሰላምታችን በያላችሁበት ድረስ ሴቱዳዎች ሸገር ታይምስ ቤተሰቦች እንዴት ናችሁ? እለታይ መርጃ ጥንቅራችን እንኖት ጀምሯል። በጥንቅራችን የምናስደምጣችሁን ጉዳዮች አበይት ነጥቦቹን አስቀድመን አስተዋውቃችሁ። በሁለት ቀን ተአምር ያሳዩት ሞኖክሲ ጀርባ የሰማነው ምስጢር አባቶችን ያፈነ የሚያስፈራራው ድብቅ ቡድን ዲሳቦ ወጣታፍሶ አዋሽ እየገባ ነው። እነዚህ በእለቱ የመርጃ ጥንቅራችን የምናስደምጣችሁ አበይት ጉዳዮች ናቸው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። ከሁለት ቀናት በፊት በቀድሞ ስማቸው አባ ንዋ የሰላሴ ይባሉ የነበሩት መነኩሴ ወደ ቅዱስ ሄሮሶሜድ የቅርታ ደብዳቤያቸውንና በሕገወጥ መንገድ የተሰጣቸውን አስኬማና አልባሳት መመለሳቸው ይታወቃል። ከኢየሩሳሌም ተመለሰው በእነ አባ ሳዊሮስ ቡድን ጳጳስ ተብሎ ተሾሙ የነበሩት እኚህ መነኩሴ በሁለተኛው ቀን እንደገና ተመለሰው የተወገዘውን ቡድን ተቀላቅለዋል። ተአምር እያስባለ ባለው በዚህ ጉዳይ የተለያዩ መረጃዎች እየወጡ ይገኛሉ። የቅዱስ ሲኖዶስን አባልና የዘመኑ ያሬድ እየተባሉ የሚሞካሹትን አቡነ ናትናኤል ቃለ ምልልስ ለማድረግ አምርተው የነበሩት የአርስ ቴሌቪዥን ባልደረቦች ያወጡት ምስጢር የሚጠቀስ ነው። በዕለተ ሰኞ ከብፁዕ አቡነ ናትናኤል ጋር የነበረንን ቀረጻ ያቋረጥንበት አንድ ክስተት ገጥሞን ነበር ይላሉ የሚዲያ ባለሙያዎቹ። ብፁዕ አቡነ ናትናኤል በፍጹም ተመስጦ ስለ ቀሮና ቤተ ክርስቲያን እየተናገሩ ባሉበት ሰዓት በመሃል የመኖሪያ ቤታቸው በር በተደጋጋሚ ተንኳኳ ሲሉም ይቀጥላሉ። ቀረጻውን አቋርጠው የሥራ ባልደረቦች በሩን ከፈቱ። አራት ሰዎች ተከታትለው ወደ ውስጥ ዘለቁ። ከነርሱ መካከል አንዱ ከሰሞኑ ቅዱስ ሲኖዶሱን ይቅርታ ጠይቀው የተመለሱት አባት ናቸው። ይቅርታ ከጠየቁ በኋላ ከብፁዕ አቡነ ናትናኤል ጋር ስላልተገናኙ እሳቸውንና ሌሎች ብፁዓን አባቶችን እጅ ለመንሳትና ቡራኬ ለመቀበል እንደመጡ በፍጹም ትህትና ገለጹላቸው ብለዋል ጋዜጠኞቹ። ከዚያም ጉልበታቸውን ስመው ቡራኬ ተቀብለውም ነበር። ወደው ፈቅደው እንደመጡ መስክረዋል። ብፁዕ አቡነ ናትናኤልን ደግሞ ደጋግመው እንደሚያገኟቸው በፍጹም ትህትና ገልጸው ሸኟቸው። ምን እንደተፈጠረ በእርግጠኝነት መናገር ባንችልም እኚሁ አባት ቃላቸውን እንዳጠፉት ሰምቷል። የነገሩ ፍሬ ሂደት እየተወሳሰበ ስለመምጣቱ ግን መካድ የማይቻልበት ደረጃ ላይ መድረሱን ነው ብለዋል የዓይን እማኞቹ። እኚሁ በቀድሞ ስማቸው አባ ንዋየ ሥላሴ ይባሉ የነበሩት ወደ ቅዱስ ሲኖዶስ በመሄድ የይቅርታ ደብዳቤያቸውና በሕገወጥ መንገድ የተሰጣቸውን አስኬማና አልባሳት መመለሳቸው ይታወቃል። ይህን በተመለከተ ሹማቸው የነበረው አካል የሚከተለውን መግለጫ አውጥቶ ነበር። በመግለጫውም ጥር 14 ቀን 2015 ዓ.ም በመንፈስ ቅዱስ ጥርሱ የሚል ሆኖ መገኘቱ በርካቶችን አስገርመዋል። በተለይም ቅዱስ ሲኖዶሱ የሚያስፈራራ የሚከታተል አድርጎ ለመሳል የተሄደበት ርቀት ታሪክ የሚያመጣው ሀቅ ነውና መረጋጋት መልካም ነው ሲሉ በርካቶች ሀሳባቸውን ሰጥተዋል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛው ጉዳያችን እናምራችሁ። የአዲስ አበባ ወጣት ታፍሶ አዋሽ እየገባ ነው። ከሰሞኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክስተት ጋር በተያያዘ የእምነቱ ተከታዮች መታሰራቸውንና አብዛኞቹም ወደ አዋሽ ሰባት የጦር ካምፕ መወሰዳቸውን የቤተክርስቲያኗ ጠበቆች ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሕግ ባለሙያዎች አብይ ኮሚቴ ሰብሳቢ አያሌው ቢታኒ እስካሁን ባላቸው መረጃ ከ200 በላይ ምዕመናን መታሰራቸውን ተናግረዋል። ሆኖም በተጨባጭ ደረጃ ቁጥሩ በትክክል እንደማይታወቅና በሚቀጥሉት ቀናትም ለዚህ ተግባር የተዋቀረው የመረጃ አካልም ዝርዝሩን ያቀርባል ብለዋል። እስሩ በአብዛኛው የተከናወነው በአዲስ አበባና በአጎራባች አካባቢ ሲሆን ወደ አዋሽ ሰባት የተወሰዱ ምዕመናንም ቁጥር በርካታ ስለ መሆናቸው መረጃ አለን ብለዋል። አዋሽ ሰባት ውስጥ ምን ያህል ግለሰቦች እንደታሰሩ በትክክል ባያውቁም ከ100 እስከ 200 የሚሆኑ የእምነቱ ተከታዮች ወደ ስፍራው መወሰዳቸውን ገልጸዋል። በአዲስ አበባ ውስጥ ከታሰሩት መካከል የተወሰኑት ሰኞ የካቲት 6 ቀን 2015 ዓ.ም ፍርድ ቤት የቀረቡ ሲሆን በሽብር ተግባርና ህገ መንግስቱን ለመናድ ኢ መደበኛ አደረጃጀት ፈጥረው ሲንቀሳቀሱ ተጠርጥረው መያዛቸው ተገልጿል። ከነዚህ ውስጥም በነ መምህር ምረታብ አሰፋና ኪሩቤል አሰፋ መዝገብ እንዲሁም በነ ፌቨን ዘሪሁንና ብሩክታዊት ነብዩ መዝገብ 12 ሰዎች ሰኞ ከዋለው ችሎት መቅረባቸውን የህግ ባለሙያ አስረድተዋል። ከመካከላቸውም 7 ተጠርጣሪዎች በዋስ ቢለቀቁም ሌሎቹ የ8 ቀን ቀጠሮ ተሰጥቶ ጉዳያቸው የካቲት 14 ቀን 2015 ዓ.ም እንደሚታይ ተገልጿል። በሽብር ወንጀል ከተጠረጠሩት መካከል የቤተክርስቲያኗ የወጣቶችና የጎልማሶች ማህበራት ህብረት ሰብሳቢ ፌቨን ዘሪሁን፣ የህብረቱ ዋና ጸሐፊ ብሩክታዊት ነብዩ እንዲሁም መሳይ ተፈራ፣ ተካልኝ ኢታቻ፣ ወንደሰን ንጉሴ፣ ረዳት ሳጅን ሰራዊት ጸጋና ፋሲል አግደው እንደሚገኙበት ማህበረ ቅዱሳን ገልጿል። በተጨማሪም በቤተ ክርስቲያኗ በሰባኪ ወንጌልነት የሚያገለግለው መምህር ምረት አባሰፋን ጨምሮ አማኑኤል አያሌው፣ ኪሩቤል አሰፋ፣ ሰይፉ አለማየሁና እጅጋየሁ ዳርጌ እንደተካተቱበት ተገልጿል። ግለሰቦቹ የራሳቸውን ዓላማና የፖለቲካ ፍላጎት ለማሳካት ኢመደበኛ አደረጃጀት መፍጠር፣ ሃይማኖትን ከሃይማኖት ብሔርን ከብሔር ለማጋጨት ህገ መንግስቱንና ህገ መንግስታዊ ስርዓቱን በመናድ መጠርጠራቸውም ሰፍሯል። ግለሰቦቹ ቤት ለቤት በተደረገ አሰሳ እንደታሰሩ የተናገሩት አቶ ያሌው
በአዲስ አበባና በዙሪያ አካባቢው እንደለገጣፎ ሰበታ አሽዋሜዳ በነበሩ እስሮች ወደ ቤተክርስቲያን እየሄዱ የነበሩ የታሰሩ ካህናት መኖራቸውንም አመልክቷል። ሌላ ጉዳይ ስንጨምርላችሁ በፌደራል መንግስትና በህዋት መካከለ አስቸኳይ የፖለቲካ ውይይት ያስፈልጋል ተብሏል። የአፍሪካ ህብረት የሰላም ጥምር ኮሚቴ በፌደራል መንግስትና በህዋት መካከለ በተፈረመው የሰላም ስምምነት አተገባበር ዙሪያ ባካሄደው የመጀመሪያ ስብሰባ በሁለቱ ወገኖች መካከለ አስቸኳይ ፖለቲካ ውይይት እንደሚያስፈልግ አስታውቋል። የፖለቲካ ውይይቱ የሚታዩ ችግሮች ለመፍታት ሁነኛ አስተዋጽኦ ይኖረዋል የተባለ ሲሆን የአፍሪካ ህብረት የሰላም ስምምነቱን አፈጻጸም ለመከታተል አቋቋሙ የክትትል ማረጋገጫና ተገዥነት ዘዴ ለሚከታተለው ቡድን አከባቢ ሽፋን ለማሳደግ ለመደገፍና ለማጎልበት ያግዛል ተብሏል። በቅርቡ ጠቅላይ ሚኒስትር አብይ አህመድ በህወሓት ቃል አቀባይና ዋና ተደራዳሪ ጌታቸው ረዳ ከተመራ የህወሓት ልዑክ ጋር መወያየታቸው የሚታወስ ሲሆን አሁን ይደረግ የተባለው የፖለቲካ ውይይት በምን አይነት ሁኔታ መካሄድ እንዳለበት ኮሚቴው አላስታወቀም። በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና አንድነት ኮሚሽነር አምባሳደር ባንኮሌ አዲዮ የሚመራው ጥምር ኮሚቴው በግጭት ውስጥ ያሉ አካላትና የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ተወካዮችን ያካተተ መሆኑ ተነግሯል። ኮሚቴው በሁለቱ ወገኖች መካከል የተደረገው የሰላም ሂደት አዎንታዊ ምርታን እንዳመጣ አረጋግጫለሁ ያለ ሲሆን ስለዚህም አስፈላጊ አገልግሎቶችን ወደነበረበት በመመለስ የባንክ የቴሌኮሙኒኬሽን የህክምናና ሰብአዊ ድጋፎች ተደራሽ ማድረግ መቻሉን አስታውቋል። ኮሚቴው በትግራይ ክልል የየብስ ትራንስፖርት ትምህርት ቤቶችንና ሌሎች የትምህርት ተቋማትን በፍጥነት እንዲከፈቱ ጥሪ አቅርቧል። ኮሚቴው ለሰላም ስምምነት ተፈጻሚነት በአስቸኳይ ይደረጋል የፖለቲካ ውይይት በተጨማሪ በአድርሻ ያላቸው አካላት ሚናቸው እንዲወጡ ጥሪ አቅርቧል። ከጠቅላይ ሚኒስትሩ ጋር ለአመታት ከጎናቸው የነበሩ ሰው ክረዋቸዋል። አቶ ናምን ዘለቀ የሚታወቁት በግንቦት ሰባት የበላይ አደራጅነታቸው ነው። በ2010 ለውጥ ከመጣ በኋላ ህወሓት መራሹ ኢህአዴግ ለጥፎባቸው የነበረው የአሸባሪነት ታርጋ ተነስቶ ኢትዮጵያ መግባት ከጀመሩ በኋላ የፓርቲ ፖለቲካ በቃኝ ብለው ቆይተዋል። በግልባጩም የብልጽግና መንግስት የባህር ማዶ ጠባቂ እስከመሆን ደርሰዋል። በተለይም በሰሜን ኢትዮጵያው ጦርነት በመንግስት ላይ የሚደረጉ የመረጃ ጦርነቶችን ከሚመክቱ ጠቅላይ ሚኒስትር አብይ ከቀሯቸው ጥቂት ዳያስፖራዎች መካከል አንዱ ነበሩ። ከሰሞኑ ግን እየደገፉ የመጡት መንግስት ቅር እያሰኛቸው መሆኑን አልደበቁም። አቶ ናምን የኢትዮጵያ መድህን መጣ ብለን የሞከርነው መንገድ ወደ ገደል አፋፍ እየገፋን መሆኑን ከበቂ በላይ መረጃዎች ደርሰውናል በማለት ነው የሚገልጹት። በማከለም ሀገር አፍራሽ ቀቢጸ ተስፋ ፕሮጀክት በተግባር ለሽፋን ደግሞ ኢትዮጵያ አትፈርስም በኢትዮጵያውያን የጋራ ትግል ይመክናል በማለት ነው የጻፉት። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።